በስመ አብ ወወልድ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስቲን ድገሞ አይሰማም ድምጻችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እመክራችኋለሁ። ቅዱስና ዘላለማዊ የሆንክ የአባቶቻችን አምላክ እግዚአብሔር ሆይ ያለፈ ጊዜያችንን በሰላምና በሕይወት አስፈጽመ በዘመን በጊዜ በሰዓት ላይ ዛሬን ተጨማሪ አድርገህ ስለሰጠህ እንደ ተስፋ ቃል ወደ አንተ የመጣውን ወደ ውጭ አታወጣምና እየተከታተልክ ጌታ እግዚአብሔር ሆይ እንዳንጠፋ በመቅደስ እንድንሆን የምትረዳ ዛሬም በፊት እንድንገኝ የባረከን በቃል ኪዳን ታቦት ፊት ቅዱሳን በስውር በሚተጉበት መላእክት ባሉበት በቤት ስለሰበሰብከን ክብርና ምስጋና ላንተ ይሁን። አባት ሆይ ሰውነን በስጋ ምንም የለንምና ሰው በስጋው ላንተ የሚጠቅሙ ነገር ስለሌለ መንፈስህ እንዳይርቀን ጸጋ እንዳይለየን አባቶቻችንን ቅዱሳንን በረዳህበት ረድኤት እኛንም ደካማ ልጆችን እንድትረዳ እኔም ባዶዬን እንዳልቆም ተራ የሆነ ነገር ምድራዊ የሆነ ነገር እንዳልናገር ሕዝብን በተከፈተ ልቡና እንዲሰማ የአንተ ቅዱስ ፈቃድ ይሁንልን። የተከበሩ አባታችን ብፁዕ አቡነ ዮሐንስ፣ የተከበሩ ወንድማችን መርጌታ ተስፋ ማርያም፣ የተከበርክ ወንድማችን ቀሲስ ዶክተር አንዱዓለም፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ መዘምራን፣ ክርስቶስ ከኃጢአት ዕዳ በደሙ የዋጃችሁ የልዑል እግዚአብሔር ልጆች፣ የእመቤታችን የወላዲተ አምላክ ባለሟሎች እንደምን ሰነበታችሁ? በቸርነቱ የጠበቀን ከዚህ ሰዓት ያደረሰን አባቶቻችን አምላክ እግዚአብሔር ክብር ምስጋና ይግባው። በቤተ ክርስቲያን ልንማረው የሚገባ ዘወትር ስለ መዳናችን፣ ዘወትር ልንሰማው የሚገባው ስለምንካፈለው ሰማያዊ ርስት ብሰብክ ደስ ይለኛል። ደግሞ አንዳንድ ጊዜ ደግሞ ካህናት ሊመጣ ያለውን እየመጣ ያለውንም ቀድመው አይተው መንጋውን ማስጠንቀቅ ማሳሰብ ስለሚገባ ስላለንባት እምነት ስለዚች ሃይማኖትም ደግሞ መነጋገር አለብን። ምክንያቱም የህልውና ጉዳይ ነው። ህልውናው በምድርም በሰማይም ነው። በምድር ኢትዮጵያዊነት ነው። በምድር ሀገርም ጭምር ነው። ዛሬ ለዚች ሃይማኖት መጥፋት ሌት ከቀን የሚደክሙ እስላም ወንድሞቻችንም ቢሆኑ የፕሮቴስታንት እምነት ተከታይ ወንድሞቻችንም ቢሆኑ የዚች ቤተ ክርስቲያን መጥፋት መጥፋታቸው እንደሆነ ወይም ኢትዮጵያዊነታቸውን ማጥፋት እንደሆነ ሊገባቸው ይገባል። ምክንያቱም ኢትዮጵያ ብለን ስንል ኢትዮጵያ አሁን የሰማችሁት ዜማዋ ነው ምልክቷ። ዘመንን የተሻገረ በኩራት እነ ሞዛርት ከመኖራቸው በፊት አለ ብለን እግዚአብሔር ከሰማይ የሰጠን ኢትዮጵያዊ ነው ብለን የምንመሰክርለት ይሄ ኢትዮጵያ ነው የምንልበት አንዱ ማንነታችን ነው። ኢትዮጵያዊነት ፊደሉ ከሆነ ምስክርነቱ የቤተ ክርስቲያኒቱ ነው። ኢትዮጵያዊነት በብዙ አስደናቂ የዓለም መዝገቦች ላይ የተመዘገቡ ቅርሶቿ የቤተ ክርስቲያን ሀብቶች ናቸው። ስለዚህ ኢትዮጵያዊነት ነው። አይቺን ቤተ ክርስቲያን ማጥፋት ወይም በዚች ቤተ ክርስቲያን ላይ መዝመት፣ ይቺን ቤተ ክርስቲያን ማዋረድ፣ ማንቋሸሽ፣ ማንነትን ማንቋሸሽ ነው ብዬ አስባለሁ። እያለቀስኩ ብነግራችሁ ደስ ይለኛል። ወንድሞቻችን በአገር ቤት በእስላም ወንድሞቻችን ይታረዳሉ። ክርስትና እንከተላለን የሚሉ
ሳይነቋቸው በቤተ ክርስቲያን ውስጥ ብዙ ነገር እየሰሩ ነው ያለው። ስለዚህ አንድ ጊዜ ለአባቶቻችን ስለተሰጠች ስለዚህ ሃይማኖት ልንጋደል ግዴታችን ስለሆነ እንደ ጉበኛ አርቆ እንደሚያይ እግዚአብሔር ሰው ወይም ደግሞ እንደሚያስተውል እግዚአብሔር ሰው ካህናት በዚህ ጉዳይ ላይ ህዝቡን ማስጠንቀቅ ማሳሰብ ስላለባቸው ነው። እንዲህ ስላችሁ እንደ መግቢያ ስናገር የማቀው ነገር ከሌ ነው ብዬ ከቤተ ክርስቲያን ስም ልሰጣችሁ ሳይሆን የሚሸተኝን ከውጪ የገባብን ያለው ማንነትን የማጥፋት ዘመቻ ልንዋጋው የሚገባና ልንጸና የሚገባ ነው። አስቡት፣ ቅድም መርጌታ ሲናገረው ሰምታችሁ እንደሆነ በዛሬው ዕለት አሁን የተዜመው ዜማ በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ይዜማል። ይሄ ዜማ ባይ ነው በየሰንበቱ የምንቀድሰው ቅዳሴ አንድ አይነት ቅዳሴ፣ የትም ቢቀደስ አንድ አይነት ቅዳሴ ባይሆን፣ በየዕለቱ የሚነበበው ወንጌል አንድ አይነት ወንጌል ባይሆን፣ በየዕለቱ የሚዜመው ዜማ መዝሙሩ አንድ ባይሆን ኖሮ ቤተ ክርስቲያኒቱ ትፈርሳለች እንደኛ መባላት። ስለዚህ አንድ ያደረገን ይሄ ነው። ይሄንን ልንጠብቀው ስለሚገባ ነው። ይሄንን የሚያጠፋ ነገር እንዳይኖር ልንቆምለት ስለሚገባ ነው። ስለዚህ በዛሬው ምሽት ርዕስ አድርጋችሁ የምትወስዱት ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እመክራችኋለሁ ብሎ የያዕቆብ ወንድም ይሁዳ በመልእክቱ ያስቀመጠው የእግዚአብሔር ቃል መሰረት አድርገን እንነጋገራለን። ወንጌሉን ላንብብ። ከራሴ አንቅጬ አይደለም ይህንን የምለው፣ በዚያ ዘመንም እንዲህ አይነት ችግር ስለነበረ በየዘመኑም ስለሚኖር ወደፊትም ሊኖር ስለሚችል ይህ ቃል ዘላለማዊ የእግዚአብሔር ቃል በመሆኑ ልንጠቀምበት ይገባል። እንዲህ ይላል የይሁዳ መልእክት አንድ ምዕራፍ ነው ያለው። ምዕራፉ በሙሉ ስለዚህ ነው የሚናገረውና ሙሉ ምዕራፉን አነባለሁ። ካለን ጊዜ አንጻር ግን ሙሉ ምዕራፉን መጨረስ አንችልም። ለዛሬ እግዚአብሔር በሰጠን ነገር ላይ እንነጋገራለን። እግዚአብሔር መንፈስ ቅዱስ ምስጢሩን ይግለጥልን። የይሁዳ መልእክት ምዕራፍ አንድ የኢየሱስ ክርስቶስ ባሪያ የያዕቆብ ወንድም የይሁዳ የሆነ ይሁዳ በእግዚአብሔር አብ ተወደው ለኢየሱስ ክርስቶስ ተጠብቀው ለተጠሩ ምሕረትና ሰላም ፍቅርም ይብዛላችሁ። ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እመክራችኋለሁ፣ እጽፍላችሁ ዘንድ ግድ ሆነብኝ። ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሾልከው ገብተዋልና ኃጢአተኞች ሆነው የእግዚአብሔርን ጸጋ በሴሰኝነት ይለውጣሉ። ንጉሣችንና ጌታችን ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ። ዳሩ ግን አንድ ጊዜ ፈጽሞ ምንም የተማራችሁ ብትሆኑ ጌታ ከግብፅ አገር ሕዝቡን አድኖ የማያምኑትን በኋላ እንዳጠፋቸው ላሳስባችሁ እወዳለሁ። መኖሪያቸውን የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት ለዘላለም እስራት ከጨለማ በታች ለታላቁ ቀን ፍርድ ድረስ ጠብቋቸዋል። እንዲሁም እንደነርሱ ዝሙትን ያደረጉና ሌላን ሥጋ የተከተሉ ሰዶምንና ገሞራን በዙሪያቸው ያሉትን ከተሞች በዘላለም እሳት እየተቀጡ ምሳሌ ሆነውላቸዋል። እንግዲህ እነዚህ ሰዎች ደግሞ እያለሙ ሥጋቸውን ያረክሳሉ፣ ጌትነትን ይጥላሉ፣ ሥልጣን ያላቸውን ይሳደባሉ። የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገስጽህ አለው እንጂ የስድብ ቃል ይናገር አልደፈረም። እነዚህ ግን የማያውቁትን ሁሉ ይሳደባሉ። አእምሮ የሌላቸው እንስሶች በፍጥረታቸው በማያውቁት ሁሉ በእነርሱ ይጠፋሉ። ወዮላቸው፣ በቃየል መንገድ ሄደዋልና ስለ ደሞዝም ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋልና በቆሬም መቃወም ጠፍተዋልና እነዚህ ከእናንተ ጋር ሲጋበዙ በፍቅር ግብዣቸው እንደ እድፍ ናቸው።
እንደ ንረኞች ያለ ፍርሃት ራሳቸውን ይጠብቃሉ። በነፋስ የተወሰዱ ውሃ የሌለባቸው ደመናዎች፣ ፍሬ የማያፈሩ ሁለት ጊዜ የሞቱ ከስራቸው የተነቀሉ በበጋ የደረቁ ዛፎች፣ የገዛ ነውራቸውን አረፋ እየደፈቁ ጨካኝ የባህር ማዕበል፣ ድቅድቅ ጨለማ ለዘላለም የተጠበቀላቸው የሚንከራተቱ ከዋክብት ናቸው። ከአዳም ጀምሮ ሰባተኛ የሆነ ሄኖክ እነሆ ጌታ በሁሉ ላይ እንዲፈርድ በኃጢአትም ስላደረጉ ስለ ኃጢአተኛ ስራቸው ሁሉ አመፀኞችን ኃጢአተኞች በእነርሱ ላይ ስለተናገሩ ስለ ጭከና ነገር ሁሉ ኃጢአትን ሁሉ እንዲወቅስ ከአእላፋት ቅዱሳን ጋር መጥቷል ብሎ ለእነዚህ ደግሞ ትንቢት ተናገረ። እነዚህ እንደ ምኞታቸው እየሄዱ የሚያንጎራጉሩ ስለ እድላቸው የሚያጉረመርሙ ናቸው። እንዲረባቸው ለሰው ፊት እያደሉ አፋቸውን ከመጠን ይልቅ ታላቅ ቃል ይናገራል። እናንተ ግን ወዳጆች ሆይ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ። እርሱ በመጨረሻው ዘመን በኃጢአተኝነት እንደገዛ ምኞታቸው እነርሱ በመጨረሻው ዘመን በኃጢአተኝነት እንደገዛ ምኞታቸው ይሄዱ ዘባቾች ይሆናሉ ብሎናልና እነዚህ የሚለያዩ ስጋውያንም የሆኑ መንፈስም የሌለባቸው ሰዎች ናቸው። እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስ እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችን ኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። አንዳንዶች ተከራካሪዎችን ውቀሱ። አንዳንዶችን ከእሳት ነጥቃችሁ አድኑ። አንዳንዶችንም በሥጋ የረከሰውን ልብስ እንኳን እየጠላችሁ አንብበናል። በዚህ በአዲስ ኪዳን ውስጥ አጫጭር ከሆኑት የመጽሐፍ ቅዱስ ክፍሎች አንዱ ይህ የያዕቆብ ወንድም የይሁዳ መልእክት ነው። የይሁዳ መልእክት ከሌሎች የመጽሐፍ ቅዱስ ክፍሎች ልዩ የሚያደርገው በአንድ አጭር ምዕራፍ ውስጥ ብዙ ስለ ቤተ ክርስቲያን አሁን የሰማነውን ብዙ ስለ ቤተ ክርስቲያን የሚጠቅም ሃይማኖተኞችን የሚያጸና ቁም ነገር የያዘ መጽሐፍ ነው። የይሁዳን መልእክት ከመተንተናችን በፊት ማለትም ወደ ምንፈልገው ነገር ከመግባታችን በፊት ስለ ጸሐፊውና ስለ መልእክቱ ስለ ተጻፈበትን ቁም ነገር በጥቂቱ እንመልከት። ይሁዳ በኢየሩሳሌም ቤተ ክርስቲያን ከቅዱስ ሲላስ ጋር ያገለግል እንደነበረ የመጽሐፍ ቅዱስ ሊቃውንት ይናገራሉ። ሐዋርያት የመጀመሪያውን ሲኖዶስ ካደረጉ በኋላ ለተለያዩ አብያተ ክርስቲያናት መልእክቱን ካደረሱት ሰዎች መካከል ሐዋርያው ይሁዳ አንዱ ነው። መልእክቱ የተጻፈበት ጊዜ በአንደኛው ክፍለ ዘመን ከ60 ዓመተ ምህረት እስከ 80 ዓመተ ምህረት ነው ብለው ሊቃውንት ያስቀምጣሉ። የይሁዳ መልእክት ከሁለተኛ ጴጥሮስ መልእክት ጋር ተመሳሳይነት አለ። እንዲያውም አንዳንዱ ቃል በቃል አንድ አይነት የሆነ ነገር አለ። የዮሐንስ ሁለተኛ ዮሐንስ ምዕራፍ 2 ላይ ሲገኝ ይሄ የሆነበት ምክንያት መንፈስ ቅዱስ ሁልጊዜ አይሳሳትም። ክብር ለእርሱ ይሁን። በባሮቹ ላይ አድሮ በልጆቹ ላይ አድሮ እውነተኛ ቃል ከሆነ ሳይማቀሩ ሳይነጋገሩ በስፍራ ሳይገናኙ በተለያየ ቦታ ቆመው የእግዚአብሔርን መልእክት በአንድ አይነት ነገር ይናገራሉ። ምክንያቱም የቃሉ ባለቤት ሰው አይደለም። እኔ ወደ እናንተ ስመጣ እኔ ልናገር ከመጣው እሱ ስህተት ነው ወገኖች። ሰገነቱ የእግዚአብሔር ነው። ቤቱ የእግዚአብሔር ነው። ሰው መጠቀሚያ ነው። እግዚአብሔር መንፈስ ቅዱስ ይናገር። አዎ። ስለዚህ ከዚህ የተነሳ የእነዚህ ሁለት ሐዋርያት ቃል በቃል እንኳን የሚመሳሰል ነገር አለው። የይሁዳ መልእክትና ሁለተኛ ጴጥሮስን ስትመለከቱ መልእክቱ የተጻፈበት ዓላማ ምንድን ነው? መልእክቱ የተጻፈበት ዓላማ ከመልእክቱ እንደምንረዳው አሁን እንዳነበብነው በአንድ አካባቢ የነበረች እግዚአብሔር ቤተ ክርስቲያን በሐሰተኛ ነቢያት የእውነት ያልሆነ ትምህርት የያዙ እውነተኛውን ትምህርት የሚቀስቱ የሚበርዙ ሰዎች ገብተው ስለነበረ ሐዋርያው ይሁዳ እነዚህ ሰዎች ቤተ ክርስቲያንን ከማጥፋታቸው በፊት ይዘው ከመጡት የስህተት ትምህርት ጋር ሰው እንዳይጠፋ እያስጠነቀቀ ያለበት መልእክት ነው። በዚህ መልእክት ውስጥ የይሁዳ መልእክት በተጻፈበት ወቅት የነበረችው ቤተ ክርስቲያን መሰረታዊ ችግር
የሐሰት ትምህርት የስህተት ትምህርት የነበረውን የሚያስጥል ትምህርት የቆየውን የሚያስንቅ ትምህርት ይዘውት የመጡትን ይሄ እኮ ትክክል አይደለም የከበሩበትን ዋጋ ያገኙበትን በእግዚአብሔር የተባረኩበትን ወደፊትም ሕይወት የሚሆንላቸውን ነገር የሚያስጥል የስህተት ትምህርት እየገባ ስለነበረ ዋናው የመልእክቱ ዓላማ ስለ ሐሰተኛ ነቢያት ነው። በተለይ የመልእክቱ ቁልፍ ቃል ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ትጋደሉ ዘንድ እመክራችኋለሁ። ሃይማኖት አንድ ጊዜ ከእግዚአብሔር የተሰጠ ነው። በየዘመናቱ የሚፈለሰፍ ሃይማኖት የለም። አንድ ጊዜ ከእግዚአብሔር የተሰጠ፣ አንድ ጊዜ ሐዋርያት የተቀበሉት፣ አንድ ጊዜ በወንጌል የሰፈረ፣ አንድ ጊዜ መሰረታዊ የሃይማኖት ትምህርት ወጥቶለት ስንከታተለው የመጣን ሃይማኖት ነው። አዎ። ስለዚህ በየጊዜው ይሄ ነው ሃይማኖት ተብሎ በየዘመኑ የሚነሳ ሃይማኖት ስለሌለ ነው። አንድ ጊዜ አለ። ስንት ጊዜ? ሃይማኖት ስንት ናት? አንዲት ናት። በአንዲት ጥምቀት በአንድ ጌታ በአንድ እግዚአብሔር ሃይማኖት አንዲት ብቻ ናት። ሺህ ሃይማኖት የለም። አንድ ነገር ልንገራችሁ። እግዚአብሔር ምድርን በንፍር ውሃ ባጠፋ ሊያጠፋ በተነሳበት ጊዜ ኖህ ስራ የተባለው መርከብ አንድ መርከብ ነው። አንዲት መርከብ ነው። ወደዚች መርከብ የገባ ሁሉ ከንፍር ውሃ ይድናል። በእሳት ትኩሳት ከሚዘንበው ምድርን ከሚያጠፋው ሰውን ሁሉ ከሚቀጣው ወደዚች መርከብ የገባ ይድናል። አስተውሉ። በዚያ ዘመን ሰውን ለማትረፍ፣ ሰውን ለማዳን፣ ሰውን በሕይወት ለማቆየት አማራጭ መርከብ አልነበረም። እግዚአብሔር የተመሰገነ። መርከቢቱ አንድ ናት። ያቺ መርከብ የቤተ ክርስቲያን ምሳሌ ናት። የመርከቢቷ ዲዛይነር እግዚአብሔር ነው። መጽሐፍ ቅዱስ ላይ ሄዳችሁ ስታነቡ ዘፍጥረት ላይ እንዲህ አድርገ ስራ፣ ወርዱ ይሄን ያህል፣ ቁመቱ ይሄን ያህል፣ እንጨቱን ከዚህ ብሎ ሁሉን ነገር ዲዛይኑ የሰጠው እግዚአብሔር ነው። እግዚአብሔር ነው። ኖህ በራሱ ጥበብ አይደለም መርከቢቱ የሰራው። እግዚአብሔር በነገረው እግዚአብሔር በሰጠው መንገድ መርከቢቱን ሰራ። መርከቢቱ በእግዚአብሔር ዲዛይን የተደረገች፣ በእግዚአብሔር የተቀየሰች፣ በእግዚአብሔር የተሰራች ነበር። በዚህች እግዚአብሔር ወደ ሰራት መርከብ የገቡት ሁሉ ከጥፋት ዳኑ። ዛሬም ለመዳን ብዙ መርከብ የለም። በደንብ ስሙ። ዛሬም ለመትረፍ ብዙ መርከብ የለም። መርከቢቱ አንድ ናት። አንዲት ሃይማኖት፣ ቅድስት ተዋሕዶ። እግዚአብሔር ይርዳል። ወደዚች መርከብ የገባ ሁሉ ይድናል። ይሄንን ነው የሚለው ይሁዳ። አንድ ጊዜ ለቅዱሳን ተሰጠች። ከማን ተሰጠች? ክርስቶስ በደሙ የመሰረታት፣ ሐዋርያት ያስተማሩላት፣ ቅዱሳን ያስተማሩላት፣ ሰማዕታት የተሰውላት፣ መላእክት የሚመሰክሩላት ወደዚች ለዚች ወደ ተሰጠች ሃይማኖት ትጋደሉ ዘንድ ብሎ አንድ ጊዜ ለቅዱሳን ተሰጠች ብሎ የሚናገረው ከዚህ የተነሳ ነው። ስለዚህ የመልእክቱ ቁልፍ ያለው እኔም ርዕስ አድርጌ የተነሳሁት ከመጽሐፉ ውስጥ አንድ ጊዜ ለቅዱሳን በተሰጠች ሃይማኖት ትጋደሉ ዘንድ ግደሉ አላለም። አስቡ። ክርስትና አይገልም፣ አይገልም በሉስ። ክርስትና አይገልም። አዎ፣ ግን ለሃይማኖቱ ይሞታል። አንገልም። ከአባታችን የተማርነው ሞቶ ማዳን ነው። እግዚአብሔር ያስተማረን እሱም ነው። ለዚች ሃይማኖት ግን ልንለፋላት፣ ልንመሰክርላት፣ ልንደክምላት፣ በሚገባው ሁሉ ልንጋደልላት ተገቢ ነው። ይሁዳ የመጀመሪያ ሀሳቡ ምን ነበረ? በደንብ ሰምታችሁን ከሆነ ወንጌሉ ላይ ስለ ደህንነት ወይም ኢየሱስ ክርስቶስ ሲገለጥ ስለምንካፈለው መንግስቱ ልሰብክላችሁ ፈልጌ ይላል። ልክ ነው። ንነሰ ንሰብክ ክርስቶስ አዘ ተሰቅለ። ሐዋርያ ቅዱስ ጳውሎስ እንዳለ እኛስ የተሰቀለውን ክርስቶስን እንሰብካለን እንዳለ ልንሰብክ የሚገባው ክርስቶስን ነው። ወደዚህ ስመጣ ብዙ ጊዜ ሰምታችሁ ከሆነ እሱን ሰብኪያችሁ ልሄድ ነው የምመጣው። ብዙ ጊዜ ስለ እሱ
ተናግር ያለው የቤተ ክርስቲያን አገልግሎት ልንናገር ልንሰብከው የሚገባ ክርስቶስን ነው። ግን ስለምንካፈለው በክርስቶስ ስለምናገኘው ጸጋ ልነግራችሁ ፈልጌ ሳለ ሌላ ችግር አለ ነው ይሁዳው። ያን የሚያስጥለን ችግር አለ። ስለዚህ ስለ ቤተ ክርስቲያን ላስተምራችሁ ፈልጋለሁ። ስለ እመቤታችን እናስተምራለን፣ ስለ ክብረ ቅዱሳን እናስተምራለን፣ ስለ መላእክት ተራዳይነት አማላጅነት እናስተምራለን፣ ስለ ክርስቶስ ደግሞ እንሰብካለን። እግዚአብሔር ይመስገን። አዎ ያድናል ብለን የምንሰብከው ክርስቶስን ነው። ተቀበሉት የምንለው ተጠመቁ በስሙ የምንለው ክርስቶስን ነው። በስላሴ ስም ነው። በእመቤታችን ስም ተጠመቁ ብለን አናውቅም። በቅዱሳን ስም ተጠመቁ ብለን አናውቅም። ስለዚህ ስለ ክርስቶስ እንሰብካለን፣ ስለ እመቤታችን ክብር እናስተምራለን፣ ስለ ቅዱሳን ክብር እናስተምራለን፣ በቤተ ክርስቲያን ስላላቸው ቦታ እናስተምራለን፣ ስለ ሃይማኖታችን እናስተምራለን። ይህንን አሁን ይሁዳሚ ስለምንካፈለው እግዚአብሔር ጸጋ ልነግራችሁ ፈልጌ ሳለ ግን የባሰ ነገር ይህን የሚያስጥለን እየመጣ ስለሆነ ስለ እሱ ልነግራችሁ ግድ ሆነብኝ። በሃይማኖት ካልቆም ክርስቶስን ልንይዘዋል አንቺ ወገኖች፣ ስለ ክርስቶስ የሚገልጥልን ሃይማኖት ነው። አዎ ሃይማኖት፣ አንዳንዶች ሃይማኖተኝነት አያጸድቅም ክርስቶስ በክርስቶስ ማመን ነው ይላሉ። በክርስቶስ ለማመን ሃይማኖት ከሌለ እንዴት ተደርጎ ነው የሚታመን? ማን ነው እሱ? ስለ ክርስቶስ ማንነት፣ አምላክነት፣ የባህሪ አምላክነት የሚነግረን እኮ ምስጢረ ስላሴ ነው፣ ምስጢረ ስጋዌ ነው፣ ምስጢረ ጥምቀት ነው፣ ምስጢረ ቁርባን ነው፣ ምስጢረ ትንሣኤ ሙታን ነው። ክብር ለእግዚአብሔር ይሁን። ሃይማኖት ማለት እኮ ይሄ ነው። ይሄን ካልተረዳን እንዴት ክርስቶስን ልናውቀው እንችላለን? ስለዚህ ስለ ሃይማኖት ጠንቅቀን ልናቅ፣ ልንጋደል፣ ልንዋጋ ይነግረናል መጽሐፍ ቅዱስ። ይህን ነው የሚነግረን። ስለዚህ ስለምጽፍላችሁ ብዙ ነገር ነበረኝ፣ የምነግራችሁ ሌላ ነገር ነበረ። አሁን ግን አንገብጋቢ የሆነ ነገር አግኝቶኛል ይላል። ስለዚህ የእግዚአብሔር ቃል እንደው አቋርጬ እንዳልሄድ በቶሎ ቶሎ ልበልና የእግዚአብሔር ቃል እነዚህን የሐሰት ነቢያት ተኩላዎች ብሎ ይጠራቸዋል። ምን ብሎ ይጠራቸዋል? ምን ብሎ ይጠራቸዋል? ከባህሪው ከባህር ባህሪ የተኩላ ባህሪ በደንብ የምናቅ ከሆነ ተኩላ መንጋ ውስጥ ይገባና ምን ያደርጋል መሰላችሁ? መጀመሪያ ብብቱ ይገማል ይላል፣ ይሸጣል። የተኩላ ብብቱ ይሸጣል። ያን ሽታውን መንጋው ላይ ይለቃል። ያን በዚያ ሽታ ሲታመሱ በረቱን ሰብረውለት ይወጣል። በረቱን ሰብረው ሲወጡ ብቻቸውን ሲያገኛቸው ማባረር ብቻ መበተን ብቻ ሳይሆን ሰብሮ ይበላቸው። አገኛችሁ? ሰብሮ ይበላቸው። ሌላው የተኩላ ጥበቡ አንድ ላይ የሚሄዱ በጎች አንድ ላይ ወደ አንድ አቅጣጫ፣ ወደ አንድ ዓላማ፣ ወደ አንድ ግብ የሚሄዱ እግዚአብሔር አምላክ ወደ አንድ ዓላማ ይመልሰን፣ ወደ አንድ የእሱ አቅጣጫ ይመልሰን። ወገኖች እንዲህና እንዲህ እየሄድን ነው። አንድ ሰው አንድ በራእይ ራእያችን አንድ ከሆነ ቤተክርስቲያን ራእይዋ አንድ ብቻ ነው። እኛ ግን የተለያየ ራእይ ነው ያለን። በዚያ የተለያየ ራእይ ምክንያት ነው የምንባለው። ራእዩ እግዚአብሔርና እግዚአብሔር ብቻ ከሆነ ራእያችን መንግሥተ ሰማያት ከሆነ ወገኖች መንገዳችን ቀና ነው። እግዚአብሔር ያደርሰናል። አያደርሰንም ወይ? ያደርሰናል። እግዚአብሔር ያሻግረናል። እግዚአብሔር ያሳልፈናል። እግዚአብሔር ያከብረናል። እግዚአብሔር ያበለን ይዞ ስኬት ማምጣት አይቻልም። ራእይ ሲስማማ ነው። በተለይ በቤተ ክርስቲያን ራእዩ አንድና አንድ ነው። መንግሥተ ሰማያት ብቻ ሊሆን ይገባል። እዚያ ላይ ስንሄድ ግን አንጠቀምም ወይ? በስጋችን እንጠቀማለን። እግዚአብሔር የሚባርክ አምላክ ነው። በስጋህም በነፍስህም እግዚአብሔር ይባርካል። አስቀድማችሁ ጽድቁንና መንግሥቱን ሹ፣ ሌላው ተናገሩ። ምንድን ነው አርግናል? እኛ በጭማሬ ላይ ነው ብዙ ጊዜ የምንጣለው፣ በጭማሬ ላይ በምድራዊ ነገር ላይ። ስለዚህ ራእያችን ግባችን አንድ ከሆነ ጠብ የለም። እኛ ግን መጓተት ሆነ መጓተት፣ አንዱ ወደፊት ሲጎት ሌላው ወደ ኋላ፣ መድረስ አልቻልንም፣ መድረስ አልቻልንም። እባክህ እግዚአብሔር አገጣጥመን፣ እባክህ እግዚአብሔር አስማማን፣ እባክህ አመለካከታችንን አስማማው። ስለ ሀገር ያሰብን ሆን መጓተት ነው።
ስለ ቤተ ክርስቲያን ያሰመነው መጓተት ነው። ባልና ሚስት እንዳይሳካላቸው መጓተት ነው። እሷ ወደፊት ሄደች ለታ እሱ ወደ ኋላ ይመለሳል። እሷ ወደ ቀኝ ሄደች ለታ እሱ ወደ ግራ ይስባል። እግዚአብሔር ወይ ባካ አስማማን። የትውልዳችን ችግር የራእይ ችግር ነው። ምንድን ነው ራእያችን? ኢትዮጵያውያን ምንድን ነው ለሀገራችሁ ያላችሁ ራእይ? አንድ አይነት ራእይ ነው ያለ? ካምፓኒዎች ራእይ አላቸው፣ ድርጅቶች ራእይ አላቸው፣ ቤተክርስቲያን ራእይ አላት። ራእይ የሌለው ህዝብ መረን ነው ይላል እግዚአብሔር። ሰማችሁ? ራእይ የሌለው ህዝብ መረን ነው ይላል። ቪዥን የሌለው ህዝብ፣ ግብ ያላለመ ህዝብ፣ በዚያ ግብ ላይ ሞት ሊመጣ የማይሞት፣ ረሃብ ሊመጣ የማይቀበል፣ እስራት ሊመጣ የማይታሰብ፣ ራእይ የሌለው ህዝብ መረን ነው። እግዚአብሔር ሆይ ራእይ ያላቸው ሰዎች ስጠን፣ በራእይ የሚመሩ ሰዎች ስጠን። እግዚአብሔር ይርዳል። ስለዚህ ስለ ሐሰተኛ ነቢያት ሲናገር ይበትናሉ። በተኳሪ መሰላቸው። የተኳሪ ሌላ ጠባዩ ምን ያደርጋል መሰላቸው? አንድ ላይ ከሆን አንድ ላይ ከሆኑ በጎቹ ለመብላት ከባድ እና ሜዳ ላይ ሲሰማሩ በተሰማሩበት ሜዳ ላይ መሀላቸው ይገባል። ይሮጣል። ይሮጥና ያስደነብራቸዋል። መጀመሪያ ያስደነብራቸው ደንብረው ለሁለት ክፍል እዚህ ነው ከመከፈል ያድናል። ለዚህ ነው ስለዚህ ቤተክርስቲያን የምንናገረው ዛሬ የቀረ አንድነት ቢኖር እች ቤተክርስቲያን ብቻ ናት። ቅድም ነገራቸው እያለቀስኩ እንባ ቢወጣ እያለቀስኩ ብነግራችሁ ደስ ይለኝ ነበር። ዛሬ የቀረን አንድ ታደርገናለች። እሴቷ የኢትዮጵያዊነት እሴት ውስጧ ጠርቷል የሚባል ቤተክርስቲያን ቦታ ብትኖር እች ቤተክርስቲያን ብቻ ናት። ብዙ ነገር ተበላሽቷል። ብዙ ነገር ጠፍቷል። ከመንደሩ ሌላ ኢትዮጵያን የማያውቁ ትውልድ የፈረንበት ዘመን አሁን ነው። እናንተ ውስጥ እንኳን ኢትዮጵያ ትወዳለን የምትሉ ሰዎች ራሳችሁን መርምሩ። ጎሳ ውስጥ ገብታችኋል፣ መንደር ውስጥ ገብታችኋል። ጽሑፋችሁን እናነባለን። ኢትዮጵያ እናውቃታለን የምትሉ ተኩላ መጀመሪያ ይበትናል፣ ለሁለት ይከፍላል። ለሁለት ከተከፈለ በኋላ ለሁለት ከፍሎ ብቻ አይተው እንደገና በሌላ አቅጣጫ በአራት ይከፍላል፣ በአምስት ይከፍላል፣ በስድስት። ከዚህ በኋላ ብቻዋን የምትሮጠውን ሰብሮ ይበላል ተኩላ። ስለዚህ ተኩላ ብሎ ነው የሚናገረው። ምንድነው? በጥቅስ እናስደግፈው። በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ እንዲህ ይላል፣ እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ስለዚህ እንደ እባብ ልባሞች እንደ ርግብ የዋሆቹ ብሎ ጌታችን ኢየሱስ ክርስቶስ ተኩላ እንደሚመጣ ተናግሯል። ካብራራዎች ብዙ ሰዓት ስለምወስድ እያለፉ ጥቅሶቹ ብቻ ላሉ በዮሐንስ ወንጌል ምዕራፍ 10 ከቁጥር 11 እስከ 12 ሁለተኛ እረኛ እሱ እንደሆነና ሐሰተኛ እረኞች በሚመጡበት ጊዜ መንጋውን ለተኩላ እንደሚሰጡት ለጥቅማቸው ያደሩ ለስጋቸው ያደሩ የእግዚአብሔር ነገር ደንታ የሌላቸው እነሱ ከከበሩ ለህዝቡ ጉዳይ የሌላቸው ሙያተኛ የሆኑ ተቀጣሪ የሆኑ ጥቅመኛ የሆኑ መሪዎች በሚነሱበት ጊዜ ለህዝቡ ደንታ የሚያጡ ለቤተ ክርስቲያን ደንታ እንደሚያጡ ይናገራል። ምን ብሎ? መልካም እረኛ እኔ ነኝ። መልካም እረኛ ነፍሱ ስለ በጎቹ ያኖራል። እረኛ ያልሆኑ በበጎቹ እርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ጥሎ ይሸሻል። ተኩላም ይነጥቃቸዋል፣ በጎቹን ይበትናቸዋል ይላል። ሐዋርያ ቅዱስ ጳውሎስ በሐዋርያ ሥራ ምዕራፍ 20 ከቁጥር 29 እስከ 30 ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንደሚገቡባችሁ ደቀ መዛሙርትም ወደ ኋላ ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ ይላል። አሁን ያዕቆብ የሚናገሩ እነዚህ ጠማማ የሚያስተምሩ የነበረውን የሚያስጥሉ የጸደቃችሁበትን የሚያንቋሽሹ ይመጡባችኋል እንዳለ ቅዱስ ጳውሎስ እኔ የሚያስጨነቀኝ እሱ ነው ብሎ ነው ይሁዳ የሚናገር። ቤተ ክርስቲያን ወደ ህልውና ከመጣችበት ጊዜ አንስቶ በታሪክ ስንመለከት በውጭም ሆነ በውስጥ የሚነሱ ፈተናዎች የምትታወቅባቸው ወይም ደግሞ የምትቸገርባቸው መሰረታዊ የሆኑ ነገሮች አሉ። ወደ ህልውና ከመጣችበት ጊዜ ጀምሮ ቤተ ክርስቲያንን የሚያወቃት ምንድን ነው? ከመጀመሪያው ጀምሮ ይሄ ነገር ዛሬ እኛ መካከል ስላለ ልንጸልይበትና ልንጠነቀቅበት ለአንድነታችን እምቢ ልንል ለሃይማኖታችን ልንቆም
የተማርነውን እንዳንለቅ ጥንቃቄ ልናደርግ ይገባል። እነዚህ ነገሮች ከጥንት ጀምሮ ሲወርዱ ሲዋረዱ የመጡ ናቸው። አንደኛው አሁን እንዳልኳችሁ የሐሰት ትምህርት ምክንያት የሚመጣ የቤተክርስቲያን መከፈል አለ። በሐሰት ትምህርት ምክንያት ቤተክርስቲያን ትከፈላለች። ትክክለኛ ባልሆነ ሃይማኖት የቀደመው አንድ ጊዜ ለቅዱሳን የተሰጠችውን እምነት የሚበርዝ ሃይማኖት ሲገባ አምነው በቆሙትና የሐሰተኛ ነቢያትን ትምህርት ሰምተው በሚሄዱ ሰዎች መካከል መከፈል ይሆናል። በካቶሊክ የምናየው በፕሮቴስታንት የምናየው መሰረቱ ይሄ ነው። ቤተክርስቲያን አንዲት ናት። ክፍፍሉ የመጣው ግን በሐሰተኛ ትምህርት ምክንያት ነው። በእሱ ብቻ ምክንያት አለ። ይሄ ምን ማለት ምንድን ነው? የራሳቸውን እንጂ የእግዚአብሔርን በማያዩ የቀደመውን መከተል ሲያቅታቸው እግዚአብሔር ያልነገራቸው መገለጥ ይዘው በሚያስተምሩ የሐሰት መምህራን ሳቢያ በሚደርስ ፈተና ቤተክርስቲያን በሐሰተኛ ነቢያት ትታመሳለች፣ ትከፈላለች። ሁለተኛ ቤተክርስቲያንን የሚከፍል ነገር ንስሐ ያልገቡ እግዚአብሔርን በታሪክ እንጂ በሕይወታቸው የማያውቁ ሰዎች ወደ ቤተክርስቲያን ሲገቡ የሥጋ ነገር ያስፋፋሉ። በጉቦ በሙሰኝነት በተለያየ መንገድ እግዚአብሔርን ጸጋ እስከ መሸጥና እስከ መግዛት ድረስ ይደርሳል። ይህን በቤተክርስቲያን ዛሬ የምናየው በዚህ ምክንያት ቤተክርስቲያን ትከፈላለች። እግዚአብሔርን በታሪክ ሊያውቁታን ተጠምቀዋል፣ ሃይማኖቴ ነው ይላሉ። በሕይወታቸው ግን እግዚአብሔርን አው በነገራችን ላይ ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ በጣም የተለያዩ ነገሮች ናቸው። ተረድታችሁ? ስለ እግዚአብሔር ማወቅ እንችላለን እንደ ትምህርት። ራሱን እግዚአብሔርን ባህሪውን ማወቅን ትልቅ ነገር ነው። መሐሪነቱን ማወቅ፣ ኤልሻዳይነቱን ማወቅ፣ ፍቅር መሆኑን ማወቅ፣ አዳኝ መሆኑን ማወቅ፣ በሁሉ ስፍራ ምሉ በኩሌ መሆኑን ማወቅ፣ ባህሪውን ማወቅ፣ ይሄ ነው የሚያተርፍ። ብንጨነቅ በሁሉ ስፍራ አለ። ባህር ከፍለት ታሻግራለህ፣ ተራራን እንደ ታስገባለህ፣ ጨለማ ብርተህ ታወጣለህ። እግዚአብሔር ሆይ ብንታመም ትፈውሳለህ፣ ብንራመና ከሰማይ ታወርዳለህ፣ ብንራብ አለት ሁሉ ውሃ አውጣ ብትል ታወጣለህ። ክብር ላንተ ይሁን፣ ይቻለዋል። ሐኪም ተስፋ ያስቆረጣችሁ ሰዎች፣ አንዳንድ ነገር የተነጋገረባችሁ ሰዎች ካላችሁ ባህሪውን ካወቃችሁ እግዚአብሔር አዳኝ ነው፣ እግዚአብሔር ፈዋሽ ነው። የጨነቃችሁ ግራ የገባችሁ ካላችሁ እግዚአብሔር እረፍት ነው። እግዚአብሔርን ማወቅ ብቻ ነው። ስለ እግዚአብሔር ማወቅ ብቻ ሳይሆን እግዚአብሔር ራሱ ማወቅ ያስፈልጋል። እነዚህ ሰዎች በታሪክ ነው የሚያውቁት እግዚአብሔር። በሕይወታቸው ስለማያውቁ እግዚአብሔር ቤት ይገቡና እግዚአብሔርን ቤት በገንዘብ በዘር እግዚአብሔር ይገስጸው። እግዚአብሔር ከሰጣቸው ታላላቅ አጀንዳ ወጥተው ቤተ ክርስቲያንን በጎሳ በገንዘብ በጥቅም በጉቦ መምራት ሲጀምሩ ያን ጊዜ ቤተክርስቲያን ትከፈላለች። ሶስተኛው ስልጣን የሚናፍቁ ሰዎች ቤተክርስቲያን ውስጥ ሲገኙ ቤተክርስቲያን ትከፈለ። በተለይ የሐዋርያት ሥራ ምዕራፍ 14 ቁጥር 24 ላይ ጀምራችሁ ከምዕራፍ 8 ከቁጥር 14 እስከ 24 ስታነቡ ሲሞን የሚባል ሰው ታገኛላችሁ። ሐዋርያት እጅ እየጫኑ ለሰዎች መንፈስ ቅዱስን ሲሰጡ አየና እኔም ገንዘብ እስጣችሁና እንደዚህ አይነት ስልጣን ሰጡኛል። ዛሬ ይሄ ይከናወናል። በገንዘብ ስልጣን የሚገጹ በቤተክርስቲያን ውስጥ አሉ። በደንብ ወቁ። ስለ ቤተክርስቲያን ስለምን እንድትካደርብላት ስልጣን፣ ትልልቁ ስልጣን ጭምር በገንዘብ የሚገዙ ሰዎች ያለበት ቤተክርስቲያን ያለ እግዚአብሔር ያለ ነው። የደብረ ምቅና በገንዘብ የሚገዛበት ከአሜሪካ ይልቅ ደግሞ አሁን ኢትዮጵያ ውስጥ ፍርድ ቤት ወገኖቼ በካህናት የተጨናነቀበት ዘመን። ስለዚህ ስለ ቀደመ እምነታችን በጾም በጸሎት በመጽናት ሃይማኖቴ ምን ይላል፣ የአባቶች ነገር እንዴት ነው፣ ቤተ ክርስቲያን እንዴት ይጠብቃት ብላችሁ ቅናታችን ሊታደስ ይገባል። ወች ቅናታችን ለቤተ ክርስቲያን ያለን ቅናት መታደስ አለበት። ይህንን በእነዚህ ምክንያቶች ቤተ ክርስቲያን ትታመሳለች። ስልጣን ከየት ነው የሚመጣው? እስቲ ንገሩ። ስልጣን ከሰማይ ነው። ያኖስና ያኖስ ሙሴን ተቃወሙት። እኛስ ባለስልጣን አንሆንም ወይ ብለው። ስልጣን ግን የሚመጣው ከሰማይ ነው። የሙሴ ስልጣን ምንጩ ትህትና ነበር፣ ትሁት
ይፈጽም ነበር ይላል። እግዚአብሔር ቃል የሚያከብር ነበር ይላል። እግዚአብሔር የነገረው የሚፈራ ነበር ይላል። ስለዚህ ወደ ቅዱሱ ተራራ ወጥቶ የቃል ኪዳኑን ታቦት ይዞ የወረደ እሱ ነው። በእግዚአብሔር ፊት ቆይቶ ሲመጣ ፊቱ እንደ ብርሃን አበራ። ፊቱ ማብራቱ እንኳን እሱ አላወቀ፣ እሱ አላወቀ። ህዝቡ አይተው ፊትህን ሸፍንልን፣ ከእግዚአብሔር ጋር የቆየ ስልጣኑ ከሰማይ የሆነ እንዲህ ባለ ሞገስ ነው። እግዚአብሔር ባለ ሞገስ ያደርገ ነው ትሉት፣ ሞገሳም ሰው እግዚአብሔር ይስጠን። ሲናገር የምንሰማ ተው ቢለን አሁን እኮ መበላለቅ እንደ መሳፍንት ዘፈዘመ ነው። የሐሰት ትምህርቶች እንደ ልብ ሲሸራሸሩ ቤተ ክርስቲያን ውስጥ የሚያቆም ሰው የለም። ዛሬ የሚገስጽ ሰው የለም። ያ ሰው አውቆ እንኳን ተው እንጂ ይሄ ልክ አይደለም ግን ሞገስ የለው። እግዚአብሔር ሞገስ ስጠን፣ ሞገስ ስጠን። ስልጣኑ ከሰማይ ነው። በዚህ መሰረት ወደ ተነሳንበት የይሁዳ መልእክት እስካሁን ድረስ አልገባህም ወይ እንዳትሉኝ እንጂ አልገባሁም። ያው አንዳንድ ነገር እየሳበኝ ብዙ ነገር አወራሁላችሁ። ወደዚያ ስንገባ ስንመለስ የይሁዳ መልእክት ከሶስት እስከ አራት እንዲህ ይላል። ወዳጆቹ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ጽፍላችሁ ዘንድ ግድ ሆነብኝ። ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሾልከው ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ፣ ንጉሳችንና ጌታችን ብቻውን ያለውን ኢየሱስ ክርስቶስን ይሰድባሉ ይልና ስለ እነዚህ ሰዎች ሶስት ምሳሌዎችን ከመጽሐፍ ቅዱስ ይጠቅሳል። ምን ይመስላሉ ያለ እንደሆነ እንዲህ ይላል። አንደኛ ከይሁዳ 5-7 ዳሩ ግን ሁሉን አንድ ጊዜ ፈጽሞ ምንም የተማራችሁ ብትሆኑ ጌታ ከግብፅ ሀገር ህዝቡን አድኖ የማያምኑትን በኋላ እንዳጠፋችሁ ላሳስባችሁ እወዳለሁ። እነዚህን ሰዎች እንዳትሰሟቸው ይጠፋሉና አብረንቱ እንዳትጠፉ ነው። መውጣቱን ወጥተዋል። እነዚህ እስራኤላውያን ከምስር ባርነት መውጣቱን ወጥተዋል። በምድረ በዳው ጉዞ ላይ ግን በእግዚአብሔር ስላላመኑ የቀደመው ስለጣሉ በእግዚአብሔር ላይ ስለተጠራጠሩ መናፍቅ ስለሆኑ እግዚአብሔር የከነዓንን ምድር እንዳይረግጡ በምድረ በዳ እንዳጠፋቸው ነግራችኋለሁ። የእነዚህ ሰዎችን መጨረሻ ይሄው ነው እና በእምነታችሁ ጽኑ፣ በያዛችሁት ነገር ጽኑ፣ ሃይማኖታችሁን ጠብቁ ይላል። ሁለተኛ ምሳሌ የሚላ መኖሪያቸውን የተውትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋል። መላእክት ናቸው። የዲያብሎስ ነገድ ከመቶ ነገደ መላእክት ውስጥ በእግዚአብሔር ላይ ተጠራጥረው በእግዚአብሔር ላይ አምፀው ዲያብሎስን የተከተሉት ደቂቃሉ ጭምር ሳይቀሩ ከጣሉ መላእክት ናቸውና ግድ የለም አላለም እግዚአብሔር። እስከ መጨረሻው መጽናት ያላቸው ያቃታቸው በቀደመው ነገር መቀጠል ያቃታቸውን መላእክትን እንኳን እግዚአብሔር ቀጥቷል። አገኛችሁ? መላእክትን እንኳን በጨን በድቅድቅ ጨለማ ውስጥ ነው የጣላቸው። ስለዚህ ለመላእክት ያራራ ለእነዚህ ራራ ብላችሁ መንገዳችሁን እንዳትቀጥሉ እንዳትለውጡ ጽኑ። አንድ ጊዜ ለቅዱሳን ለተሰጠች ሃይማኖት ውስጥ ጽኑ፣ እሷን ጠብቁ ይላል። ሶስተኛ የሚያስቀምጠው እንዲሁም እንደነርሱ ዝሙትን ያደረጉና ሌላን ስጋ የተከተሉ ሰዶምንና ገሞራ በዙሪያቸው የነበሩ ከተሞችን በእሳት በዘላለም እሳት እየተቀጡ ምሳሌ ሆኑላቸው ይላል። ሰዶምንና ገሞራ አንድ ነገር ነው። ኃጢአቱን አድርገውታል። ግብረ ሰዶማውያን ናቸው። ኃጢአቱን ፈጽመውታል። በእሳቱ መቃጠል ነበረባቸው። ነገር ግን ሰዶምንና ገሞራን ከርቀት እያዩ የሰዶምንና ገሞራን ጠባይ ይለማመዱ የነበሩ አዳማና ሲባዩ የሚባሉ ከተሞችን አብረው ከሰዶምና ገሞራ ጋር አጠፉ። እዚህ ቁጭ ብላችሁ የውጭውን የመናፍቅ ስራ የምትና የሚናፍቁ ሰዎች ካሉ አብረው ይቃጠላሉ። እያስፈራሯቸው የእግዚአብሔር ቃል የሚነግርብንም ነገር አንድኛቸውን የወጡ አሉ። አንድኛቸውን ከእምነቱ የወጡ ሰዎች አሉ። በሃይማኖት የማይመስሉን ከእኛ የተለዩ ሰዎች አሉ። እነሱ የሚያደርጉትን፣ እነሱ የሚናገሩትን፣ እነሱ የሚክዱትን ነገር እዚህ ቁጭ ብለው ሰዶም ውስጥ የሚሰሩትን እዚህ ቁጭ ብለው እንደ አዳማና እንደ ሲባዩ የሚለማመዱ ሰዎች ካሉ አዳማና ሲባዩ ከሰዶምና ገሞራ ጋር እንደተቃጠሉ እንደዛ ይሆናሉና እናንተ ህንም ፈለግ እንዳትከተሉ
በሃይማኖታችሁ ምን በሉ? በሃይማኖታችሁ በሃይማኖታችሁ እግዚአብሔር ይርዳል። ይሄንና ከቁጥር 8 እስከ 9 እንዲላል እንዲሁም እነዚህ ሰዎች ደግሞ እያለሙ ስጋቸውን ያረክሳሉ፣ ጌትነትም ይጥላሉ፣ ስልጣን ያላቸው ይሳደባሉ። የመላእክት አለቃ ሚካኤል ግን ከዳብሎስ ጋር በተከራከረ ጊዜ ስለ ሙሴ ስጋ ሲናገር ጌታ ይገስጻለው እንጂ የስድብን ፍርድ ይናገር አልደፈረም ይላል። የሙሴ ስጋ ለኔ ይገባል ብሎ ዳብሎስ ሲከራከረው እግዚአብሔር ይገስጽህ ብሎ አለው እንጂ አልሰደበው። ለክፉ ነገር እንኳን ሚካኤል አልተሳደበም። እነዚህ ግን ስልጣን ያላቸውን ይሳደባሉ፣ እግዚአብሔር ያከበራቸውን ይሳደባሉ። ወገኖች በቤተ ክርስቲያን ይተዋ ከአምልኮተ እግዚአብሔር ቀጥሎ ለመቤታችን መዘመር በስርዓት የተሰራ እኛ አይደለም ያመጣነው፣ እኛ አይደለም ያመጣነው። ቤተክርስቲያን የምትቀበላቸው ሶስት ጉባኤዎች አሉ። የመጀመሪያው ጉባኤ ንስጥሮስ የተወገዘበት ጉባኤ ነው። የኒቅያ ጉባኤ የሚባለው ይቅርታ፣ አርዮስ የተወገዘበት የኒቅያ ጉባኤ የሚባለው ነው። ሁለተኛው ጉባኤ የቁስጥንጥንያ ጉባኤ ነው። አርዮስ ምን ብሎ እንደተወገዘ ታውቃላችሁ? ወንድ ፍጡር ነው ብሎ የተወገዘው። ይሄ ደግሞ ስለ አለ ብቻ የተወገዘው አስተምረው መክረው ከመጽሐፍ ቅዱስ ጠቅሰው ልክ አይደለህም ብለው ተመለስ ሲሉት አልመለስም ልክ ነኝ በማለቱ ነው የተወገዘው። ሁለተኛው ጉባኤ የቁስጥንጥንያ ጉባኤ ነው። መንፈስ ቅዱስ ኢየሱስ ነው ብሎ በተነሳው መናፍቅ ምክንያት ነው፣ በመቅዶኒዎስ ምክንያት የተደረገ ጉባኤ ነው። መንፈስ ቅዱስ የአብና የወልድ ኃይል ነው እንጂ አካል የለውም ብሎ በማለቱ መንፈስ ቅዱስ ከሶስቱ አካላት አንዱ አካል እግዚአብሔር እንደሆነ መስክረው አስተምረው ተናግረው ባለመቀበሉ የተወገዘ። ሶስተኛው ጉባኤ በንስጥሮስ ምክንያት ድንግል ማርያም ወላዲተ አምላክ አይደለችም። ይሄ ሁለት ባህሪ የሚባለው ማለት ነው። ዱዋል የሆነ ሲም ካርድ ያለበት ስልክ ታውቃላችሁ? አንዳንድ ስልክ ሲም ካርድ ሁለት፣ አንዳንድ ስልክ ሁለት ሲም ካርድ ውስጥ ይቀበላል። አገኛችሁ? ሁለት ሲም ካርድ ውስጥ ይቀበላል። እና በአንዱ ስልክ ውስጥ ሁለት ሲም አለ። የተለያየ ቁጥር አለው፣ የተለያየ ሜሴጅ ይቀበላል። ከተለያየ ቦታ የተለያየ ሰው መልእክት ሊናገርበት ይችላል። ልክ እሱም ምንድን ነው ጌታችን ኢየሱስ ክርስቶስ ሁለት ባህሪ ነው፣ መለኮትና ስጋ የተለያዩ ናቸው ብሎ በማለቱ የተዋሕዶን ትምህርት ምስጢረ ሥጋዌ የሚያፋልስ ትምህርት ወላዲ ድንግል ማርያም ወላዲተ አምላክ አይደለችም፣ ወላዲተ ሰብእ ናት፣ ሰው ነው የወለደችው በማለቱ በዚህ ምክንያት በተደረገ ጉባኤ ላይ ተሰብስበው ክርስቶስ አምላክ እንደሆነ ድንግል ማርያም ወላዲተ አምላክ መሆኗን የማናፍርባት ትጸንስ ይችላል መልአኩ ቅዱስ ገብርኤል ቃል ስጋ እንደሆነ ጸጋና እውነትን ተሞልቶ በእሷ እንዳደረ በአባቱ ዘንድ ያለውን ክብር በማይጽማ እንዳይል ነው ያንን መስክረው ከዚያ ጊዜ ጀምሮ በቤተ ክርስቲያን ስርዓት አምልኮ በሚደረግበት ቦታ ሁሉ ከስላሴ ክብር በኋላ መድኃኒተ ፈጣሪ መልዕልተ ፍጡራና ከፈጣሪ በታች ከፍጡራን በላይ ናትና ይዜምላታል። ይሄ ይሳደባል ነው የሚወሳተው። አንዳንዴ የተጣመሙት መዝሙሮች አሉ ወይ? ሊቃውንቱ ጉባኤው ሊያቃና ይገባል። ልክ ነው። በዚህ ከሆነ እኔ ማምናለሁ ሊቃውንቱ ጉባኤው ሃይማኖት የሚያፋልሱ ነገሮች ላይ ቤተክርስቲያኒቷ ማስተካከል አለባት። ለመቤታችን የሚሰጠው ክብር ግን እነ ቅዱስ ያሬድ ዘመሩት ነው፣ እነ አባታችን አባ ጊዮርጊስ ዘጋስጫ የዘመሩት ነው። አዎ የቤተ ክርስቲያን ሊቃውንት እነ ቅዱስ ኤፍሬም ምስጢረ ሥጋዌ እያመኑ እያሰፉ የተናገሩላት። ውዳሴ ማርያምን ስታዩ ከጸሎትነቱ ባሻገር የሃይማኖትን ትምህርት እንድናጠናበት ተደርጎ በሊቃውንት የተሰራ ነው። በብሉይ ኪዳን የነበረው ምሳሌ በአዲስ ኪዳን እየፈቱ ያስተማሩበት ነው። እግዚአብሔር ከሰማይ ወደ እኛ የመጣባት እግዚአብሔር መንገድና እግዚአብሔር የተመሰገነ ይሁን። ጸጋዋ ይደርብን። ትውልድ ሁሉ ብጽዕት ይሉኛል። ማን ያነሷል? የመጽሐፍ ቅዱስ ከዚያ
ስለዚህ እንዘምርላታለን። ተገቢ የሆነ ወገኖች ክብር እንሰጣታለን። ለቅዱሳን ክብር መስጠት፣ ለመላእክት ክብር መስጠት በአባቶቻችን የተደረገ ግድ እኛ የሰጥ ሃይማኖት ውስጥ አለን ካል ይህን ልንቀበለው ይገባል። ይሄን ይሳደባሉ፣ ስልጣን ያላቸውን ይሳደባሉ። ጥቅሱን ተመልሼላለሁ። እንዲሁ እነዚህ ሰዎች ደግሞ እያለሙ ስጋቸውን ያረክሳሉ፣ ጌትነትን ይጥላሉ፣ ስልጣን ያላቸውን ይሳደባሉ ይሉ ብሎ ነው የሚናገር። ስለዚህ ይህንን መከተል ከሃይማኖት መውጣት ነውና ልትጋደሉለት ይገባል ይላል። ሰዓታችን ለመጠቀም የጀመርኩትን ስለማልጭን ስለማላቋረጥ ልቀጥል። እያሳጠርኩ ስላችሁ ለእናንተ አጥሮላችኋል ማለት ሳይሆን እዚህ ጋር መናገር የሚመጣብኝን ነገር እያሳጠርኩ ማለት ነው። እግዚአብሔር ይባርካችሁ። እንደ ሞራል ትምህርቱ ያልተሰማችሁ ሰዎች ካላችሁ እግዚአብሔር ይርዳችሁ። ይሄኛው ከሌለ ያኛው አይኖርም። ይሄኛው ከሌለ ያኛው አይኖርም። ደግሞ ይሄንን ሂዱና ፕሮቴስታንቶቹን ራሳቸውን ጠይቋቸው። እስኪ ስለ ስላሴ ነገሩ ብትሉ በስላሴ እናምናለን ይላሉ። ወደዚህ ነው የሚልኩት፣ ወደዚች ቤተክርስቲያን። ኦርቶዶክሳውያንን ጠይቋቸው ነው የሚሏችሁ። ሃይማኖት አያስፈልግም። ጌታ ኢየሱስ መስበክ ትልቅ ነገር ነው፣ ደስ ይላል። ግን ወገኖች ሃይማኖት በሌለበት ላይ ክርስቶስ አይሰበክም። ያለ ሃይማኖት ክርስቶስን ልናውቀው አንችል። ሃይማኖት ከሌለ ክርስቶስን ልንረዳው አንችል። ስለዚህ የሃይማኖት ነገር ታላቅ ነው፣ ልንጠነቀቅለት ይገባል። እንደገና እነዚህ ሰዎች የሚመስልበትን ሌላ ሶስት ምሳሌዎች ደግሞ ልንገራችሁ። እስካሁን ያየነው ሶስት ሌላ ምሳሌ ሌላ ይቀጥልና ሶስት ምሳሌ ይሰጣል። እነዚህ ሰዎች የሐሰት ነቢያት ቁጥር 11 ላይ ምን ይላል? ወዮላቸው በቃየል መንገድ ሄደዋልና ስለ ደሞዝም ለበለዓም ስተት ራሳቸውን አሳልፈው ሰጥተዋልና በቆሬም መቃወም ጠፍተዋል ይላል። መጀመሪያ ያቀረበው የቃየልን መስዋዕት ነው። ቃየል አባቱ ያስተማረውን መስዋዕት ያለ ደም አይሰምርም የሚለውን ንቆ በራሱ መንገድ መስዋዕት አቀረበ። እኛ ግን አባቶቻችን ያስተማሩን መስዋዕት እግዚአብሔርን እናከብራለን። እግዚአብሔር የተመሰገነ ይሁን። እነሱ እንደዘመሩ እንዘምራለን። እነሱ እግዚአብሔርን እንዳገለገሉ እናገለግላለን። እነሱ በሰሩት ስርዓት ውስጥ እንሄዳለን። በቃየል መንገድ ሄደዋል። አባቱ ያስተማረውን ቀዳሚዎቹ በሰሙበት መንገድ፣ ቀዳሚዎቹ ባደረጉት እግዚአብሔርን ባመለኩበት መንገድ አልሄዱም። በማን መንገድ ሄዱ? በቃየል መንገድ ሄደዋል ይላል። ይህን ምሳሌ ያስቀምጥላቸዋል። ዛሬ ወገኖቼ ወጣ ስትሉ ወደ ቤተ መቅደስ አይደለም ለእነሱ። የእኛ ቤተ መቅደስ ምንድን ነው? ቤተ መቅደስ የተለየ ቤተ መቅደስ ለእግዚአብሔር ምን ያስፈልጋል? ታቦቱ ምን ያስፈልጋል? ስግደት ምን ያስፈልጋል? ጾሙ ራሱ በስርዓት መጾም ይጾማል። እነሱ በሌላቸው ነገር አንወቅሳቸው፣ ግን በስርዓት ለምን ይጾማል? በስርዓት ለምን ይጾማል? እኛ ግን ይህንን ያስተማሩን ማን ናቸው? አባቶቻችንና እናቶቻችን። እግዚአብሔርን በዚህ መንገድ ማምለክ አለባችሁ ብለው መስዋዕት እንዴት እንደምንሰዋ ስርዓት ሰርተው ወገኖች፣ ስርዓት የሌለው ህዝብ መደዴ ነው። ስርዓት የሌለው ህዝብ መደዴ ነው። በስርዓት ነው እግዚአብሔር። እግዚአብሔር የስርዓት አምላክ ነው። ምድርን እንኳን ያያችሁ እንደሆነ በስርዓት ነው ያስቀመጣል። ስርዓቷን ጠብቃ ነው የምትሄደው። እስቲ አሁን ፀሐይ ከእንትኗ ተዛንፋ በጨለማ ሰዓት ትመጣለች? በስርዓት ነው እንዴ? ይቺን ግን የምትንቀሳቀሰው አንድ ጊዜ በተሰራላት ስርዓት። ሃይማኖትም ስርዓት አለ። በስርዓት ውስጥ ነው የምንጓዘው፣ በስርዓት ነው የምንጠበቀው፣ በስርዓት ነው እንዴ? ስርዓት ግን ወገኖቼ፣ እንዲሁ ስርዓቱን ለመጠበቅ መንፈስ የሌለው ከሆነ ደግሞ በሱ ማንሰብ ከህይወት ጋር ነው ስርዓት፣ ለእግዚአብሔር ከመሰጠት ጋር ነው ስርዓት ነው። ስለዚህ ይህንን ይቃወማሉ። በቃየል መንገድ ሄደዋል ይላል። ሁለተኛው ምሳሌ በበልዓምን ነው የመሰለው። ዘኍልቍ 23 እስከ 25 ስታነቡ የበልዓምን ታሪክ ታገኛላችሁ። መጽሐፍ ቅዱስ እኔ ይህንን አልተርከውም፣ ቤታችሁ ገብታችሁ አምሩ። ኦሪት ዘኍልቍ ምዕራፍ 23 ከቁጥር 25 ግን በልዓም ስህተቱ ምን ነበረ? የበልዓም መንገዱ ምን ነበረ? እሷን ግን ማየት ይፈልጋል። ለምንድን ነው እዚህ ጋር ሐዋርያው ይሁዳ ስለ በልዓም የጠቀሰው? በልዓም ምን አድርጓል ከዚህ ጋር የሚመሳሰል የሚለው እንመልከት። የበልዓም ስህተቱ ምንድን ነው ያላችሁ እንደሆነ በልዓም እስራኤልን ሊረግም በወጣ ጊዜ የማትናገር አህያ መንገድ ዘግታ ወደ እግዚአብሔር መለሰችው። ወደ እግዚአብሔር ከመለሰችው በኋላ
ይሄን ህዝብ እንዳትረግም ብሎ እግዚአብሔር ከተናገረው በኋላ ባላቅ ጋር ሲሄድ ባላቅ ምን አለ? ገንዘብ ሰጣለውና አርገምልኝ አለ። መጀመሪያ ምን ብሎት አለ ለባላቅ ራሱ? እግዚአብሔር የመረቀውን እኔ አልረግምም ብሏል። መጀመሪያ ገንዘቡን ሳይ አገኛችሁ? ገንዘቡን ሳይ ምን ብሏል? እግዚአብሔር የመረቀውን እኔ አልረግምም ብሏል። ልክ ገንዘቧ ስትመጣ ግን እሱን ተወና ምን አደረገ? ወደ በላቅ መጣ። የመጀመሪያ መንገዱ ለገንዘብ ብሎ የለወጠ ነው። ስለዚህ ይሄ የመጀመሪያ ነገራችንን ለስጋዊ ጥቅም ብለን እንዳንለወጥ እግዚአብሔር ያጽናናል። መጀመሪያ የተጠነቀቅንለት መጀመሪያ ያወቅነው መጀመሪያ እውነት ነው ያለውን ነገር በጥቅም ብለን እንዳንቀይር እግዚአብሔር ይርዳል። መጀመሪያ ኃጢአት ነው ያለውን ነገር ጥቅም ሲመጣ እንዳንለቀው እግዚአብሔር ይርዳል። በለዓም ስህተቱ መጀመሪያ ልክ ነው ያለውን ገንዘብ ሲመጣ መቀየሩ። ይህንን ነው የሚነግረን መጽሐፍ ቅዱስ። በተለይ ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 11 እስከ 18 ሚላ ስለሱ ሲናገር ከቁጥር 15 እስከ 16 ያለውን እናንብቦ። ቅንን መንገድ ትተው የተሳሳቱ የባሳርን ልጅ የበለዓምን መንገድ ተቀበሉ። እርሱ ያመፅ እንደ ሞት ወደደ፣ ነገር ግን ስለ መተላለፍ ተዘለፈ። ቃል የሌለው አህያ በሰው ቃል ተናግሮ የነቢዩን እብደት አገቤላ አልረግምም ያለውን ነገር አልመጣም ብሎት ያለውን ነገር ገንዘብ ሰጣለሁ ሲል ቃሉን ቀይሮ መሄዱ። ስለዚህ ዛሬ ወገኖች አንዳንዶች የደሞ ሰው መንካት ይሆንብኛል፣ እንዴት አድርጌ እንደምነግራችሁ አላውቅም። አንዳንዶች የመነኮሱላትን፣ አንዳንዶች ባህታዊ የሆኑላትን፣ አንዳንዶች ወገኖች ብዙ መስዋዕት የከፈሉላትን ይችል እምነት ዘመናዊነት ሲመጣ ጥቅም ሲመጣ የተለያየ ነገር ስልጣን ሲመጣ ምን እያደረጓት እንዳሉ ስለምናቅ እግዚአብሔር ይርዳል። ያንቺ ነን ያሉትን እውነቷን ያከበሩትን ያንን እውነቷን ንቀው ብዙ ነገር የሚያደርጉ ከመንገዱ የወጡ ብዙ ሰዎች አሉ። ቤተ ክርስቲያን ውስጥ ጭምር ሄደሉ የሄዱ የገቡ ዛሬ ቀሚሷን ለብሰው ኦርቶዶክሳውያንን የሚሉ ኦርቶዶክስ ውስጥ አይደሉም፣ ኦርቶዶክሳውያን ኦርቶዶክስ መታደስ አለባት የሚሉ ከቤተ ክርስቲያን ወጡ። እንደ ቤተ ክርስቲያኒቱ ልጅ ግን የሚመስሉ ሐሰተኛ ነቢያት አሉ። የመጀመሪያው እውነት በተለያየ ጥቅም የቀየሩ እግዚአብሔር ከዚህ ያደ ይህንን ነው የሚጠቅሰው። እዚህ ጋር ስለ በለዓም ሌላ ልጨምርላችሁ። የበለዓም ስህተት ማየው የበለዓም ትምህርት ደግሞ አለ። የበለዓም ትምህርት ምን እንደሆነ በራእይ ዮሐንስ ምዕራፍ 2 ከቁጥር 13 እስከ 16 ታገኙታላችሁ። እንዲህ ይላል፣ የሰይጣንን ዙፋን ባለበት የምትኖርበትን አውቃለሁ፣ ስሜን ትጠብቃለህ፣ ሰይጣን በሚኖርበት በእናንተ ዘንድ በተገደለው በታመነው ምስክሬ በአንቲፓስ በነበረበት ዘመን እንኳ ሃይማኖቴን አልካድክም። ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያ ያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ካንተ ጋር አሉ። በለዓም እግዚአብሔር ከገሰጸው በኋላ ሕዝቤን እንዳትረግም ብሎ ካለው በኋላ በእሱ እርግማን እስራኤል ምንም እንደማይሆን ሲያውቅ ገንዘቧ እንዳትቀርበት ትምህርት አስተማረ። አገኛችሁ? የበለዓም ትምህርት የሚባለው ስ ምን ብሎ አስተማረ? እስራኤልንና አሕዛብን አጋባ። ዛሬም ወገኖች ዓለምንና ቤተክርስቲያንን ለማጋባት የሚያስተምሯል። እንደ ዓለም ቤተክርስቲያን ዓለምን ትገስጻለች እንጂ የዓለምን ነገር አምጥታ ወገኖች ዓለማዊ አትሆን። እዚህ ጋር ዮሐንስ ላይ የምንመለከተው ጣዖት አምላኪዎችንና የእግዚአብሔር የሆኑትን አንድ የሚያደርግ ትምህርት እናንተ መካከል አለ። ይሄ ደግሞ የበለዓም ትምህርት ነው ይላል። የበለዓም ትምህርት ምንድን ነው? እኔ እግዚአብሔር አትርገም ብሎኛል አልረግምም፣ ነገር ግን አንድ ነገር ልንገር አለው። እግዚአብሔር በአምልኮቱ ቀናተኛ አምላክ ነው። ስለዚህ እንዲህ አድርግ፣ የአገርን ልጅ አገረዶች መልካም አልብስና ሽቱ ቀባና ቅባት ቀባና ከዚያ ፊት ለፊት አቁም። እስራኤል ከእስራኤል ጋር ብቻ እንዲጋባ እንደ እስራኤል እንዲኖር እንደ እስራኤል እንዲያምር እንደ እስራኤል እንዲዘምር ተብሏል። መጥቶ ከእናንተ ልጆች ሴት እየወሰደ ከዚያ ጋር ሲወድቅ ከልጆች ጋር ሲጋባ ያን ጊዜ ራሱ እግዚአብሔር ይቀስፋቸዋል።
ገባችሁ? ስለዚህ የበላዓምን ትምህርት ዓለምንና ቤተክርስቲያንን ለማጋባት የሚታገሉ ሰዎች ካሉ እግዚአብሔር ይገስጻቸው። ዓለምን ስለ ጥፋቷን ወቅሳለን እንገስጻለን እንጂ ከሷ ጋር አንጋባ። የዓለምን ነገር አጥተው ወገኖች ቤተክርስቲያን ውስጥ እንደ ዓለም አንኖር። እንደ ዘመኑ የሚባል ክርስትና የለም። እንደ ዘመኑ የሚባል ክርስትና የለም። በሃይማኖት ጉዳይ እንደ ዘመኑ የሚባል ክርስትና የለም። ስለዚህ ለቀደመው ሃይማኖት ተጋደሉ፣ ቁሙላት የተባለ ነው። ልጨርሰው ይብቃችሁ፣ ልጨርሰው። እሺ፣ ይህንን ይላል የበልዓም ትምህርት። የበልዓም ስህተት ምን እንደሆነ ገብቷችኋል? በቆሬ መቃወም ጠፍቷል እንላለን። በቆሬ መቃወም ጠፍቷል። ይህን በዘኍልቍ ምዕራፍ 16 ከቁጥር 1 እስከ 35 ታገኙታላችሁ። ምንድን ነው የቆሬ መቃወም? እግዚአብሔር ክህነት የሰጣቸው ሰዎች ናቁና እኛስ ማንን ብለው ጽና ይዘው ተነሱ። አገኛችሁ? ዛሬ ምንድን ነው የሚሏችሁ? በውጭ ያደርሰው ሁላችሁ ምንድን ናችሁ? ምንድን ናችሁ ሁላችሁ? እናንተ ሁላችሁ ካህናት ናችሁ። ሊቀ ካህኑ ማን ነው? ኢየሱስ ክርስቶስ። መስዋዕቱን የሚያቀርብ ካህን ራሱ፣ መስዋዕቱን የሚቀበል በሰማይ የባህሪ አባቱ አብ፣ የባህሪ ሕይወቱ መንፈስ ቅዱስ እሱ ሆነው አንድ ጊዜ ለሁል ጊዜ ስለ ሁላችን የራሱን ደም አቀረበ። ክብር ለእርሱ ይሁንለት። ይሄ የማይደገም ነው። አንድ ጊዜ ካቀረበ በኋላ ምን አለ? ተፈጸመ አለ። ለካህናት ሲሰጥ በማቴዎስ ወንጌል ምዕራፍ 16 ላይ ሲጠቅስ ሰዎች ማን ይሉኛል ብሎ ጠየቃቸው ደቀ መዛሙርት። ብታውቁት ታሪኩ በደብረ ታቦር ጊዜ ይሰበካል። ሰዎች ማን ይሉኛል ብሎ ጠየቃቸው። አንድ ግርማ ኤልያስ ነው ይለዋል፣ ጸጋ ካላቸው እንዳንዱ ነው ይለዋል፣ ሙሴ ነው ይለዋል ብለው ሲሉት እናንተሳ ማን ትሉኛላችሁ አላቸው። አንተ ሱባኤ የተቆጠረልህ በነቢያት ትንቢት የተነገረልህ ያው የባህሪ ልጅ እግዚአብሔር የእግዚአብሔር ልጅ ነህ አሉት። አለው ቅዱስ ጴጥሮስ የዮና ልጅ ስምዖን ሆይ የኔን አምላክነት ሥጋዊና ደማዊነት አልገለጠልህም፣ ምድራዊ ጥበብ አልገለጠልህም፣ የሰማይ አባት ይገለጠልህ። ስለዚህ አለው ቤተ ክርስቲያኔን በዚህ ጫለት ላይ መሰረታታለሁ። በጴጥሮስ ላይ አይደለም ያለው፣ በዚህ ጫለት ማለት በዚህ እምነት ክርስቶስ እግዚአብሔር ነው። ክብር ለእርሱ ይሁንለት። ክርስቶስ ሥጋን ተዋሕዶ ቢገለጥ አምላክ በምትል ቤተክርስቲያን መሰረታለሁ። ለአንተ ደግሞ የመንግሥተ ሰማያት መክፈቻ ቁልፍ እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆናል። በምድር የፈታው በሰማይ የተፈታ ይሆናል። ይህ ስልጣን ከዚያን ጊዜ ጀምሮ በአባቶቻችን እየወረደ አባቶቻችን ጳጳሳት እያደረገ አባቶቻችንን ኤጲስቆጶሳት እያደረገ አባቶቻችንን ቀሳውስት እያደረገ ሲወርድ ሲዋረድ የመጣ በሕዝብና በካህናት መካከል ልዩነት አለ። ቤተ ክርስቲያን ሕዝብ አላት፣ ካህን አላት። ሁሉ ካህን አይደለም። እግዚአብሔር የመረጠው ካህን ይሆናል። እግዚአብሔር የጠራው ለአገልግሎት የለየው ካህን ይሆናል። ካህን ባኮኖ ጸጋ የላችሁ ማለት አለ። የተለያየ ጸጋ ቤተክርስቲያን ውስጥ አለ። አሁን ከእሁድ ጀምሮ ያስተምሯችኋል መምህሮቻችሁ። መንፈስ ቅዱስ ሲመጣ የተሰጠን የተለያየ በእኛ መካከል ቢያንስ ሲሆን ድርብ ጸጋ፣ ቢያንስ ግን አንድ ጸጋ የሌለው ሰው የለም። ፈልጋችሁ ጸጋችሁን አገኙ እንጂ ሁሉ ካህን አይደለም። ሁሉ ካህን አይደለም። ሁሉ አያቅም። ዛሬ ፕሮቴስታንቶቹን ተመልከቱ። ሁሉ ፓስተር ነው። አውራ ፓስተር እንኳን የላቸው። አሁን ተቸግረዋል። ማጣፈዋጥሯቸው ማጣው ታዲያ እንዲህ አይነት ስብከት አልወድም። ግን ወገኖች በህልውናዬ ከመጣ የህልውና ጉዳይ ነው፣ የህልውና ጉዳይ ነው። በምድርም የህልውናዬ ጉዳይ ነው፣ በሰማይም የህልውናዬ ጉዳይ ነው። የራሳችሁ ጉዳይ ና ለእኔ ግን ህልውና መናገር የሚገባኝ መናገር ነው። እንዲህ ስል ደግሞ ማንን ላይ እየፈረድኩ አይደለም፣ ማንንም እያማሁ ማለት ነው። ማስጠንቀቅ የሚገባኝ መናገር የሚገባኝ መናገር ስላለብኝ ስለዚህ ወገኖች ማን ፓስተር እንደሚያደርጉ እንኳን አይታወቅም። ትላንት ፓስተር የሆነው ግልገሉ ተነስቶ የራሱን ግልገል ፓስተር ይላል። አሁን ማጣፈው አጥሮ ትላልቆቹ ሽማግሌዎቹ ተጨንቋል። ጠይቋቸው ተጨንቋል። እንዴት አድርገው ያቆሙት? ምክንያቱም ስርዓት የለም፣ የሚያቆም ስርዓት የለም። አቁም የሚል ስራ የለም። ደርቦ ፓስተር የተባለው ሁሉ የሚሰራው ስለዚህ ወገኖች
በኢትዮጵያ ምድር 30 ሺ በመንግስት ድጋፍ 30 ሺ ፕሮቴስታንት ቤተክርስቲያን በመስረት ማለት ኢትዮጵያ ይደት ማጥፋት ይሄን ካንዳር ወብሳይት ላምባችሁ ነው 30 ሺ ፕሮቴስታንት ቤተክርስቲያን ኢትዮጵያ ላይ ለመስረት እቅድ ከተያዘ 30 ሺ ቤተክርስቲያን የት አቆ የት እንደሚተው እናንተ ናችሁ ልታውቁ ይሄ ማለት ደግሞ እንደ ኬንያውያን ህዝቡን አንጥፈን አሁን ህዝቡን እዚህ ጋር ቆሙና ካህናቱ እዚህ ነው ብላችሁ ተንሱ ሲባል እናንተ እንደዚህ በሉ የሚባለው ሁሉ ቀርቶ ህዝብ ላይ እየተረማመን አይታችሁታል አንዳንድ ፓስተር ህዝቡን እየተቀጠቀ እየረገጥ ነው እንደሱ አይነት ስርዓት ለማምጣት ካልሆነ በስተቀር ይቺ ቤተክርስቲያን በራሷ ሙሉ በራሷ ጥቁ በራሷ ባለሙያ ናት እግዚአብሔር ያጽናል ስለዚህ ምንድን ነው አሁን የሚነግረን በቆሬ መቃወም ጠፍተዋል ልክ እንደ ቆሬ መቃወም እንደሱ ናቸው እግዚአብሔር የሰጠውን ክህነት የጣ ምን ሆኑ እነዚህ ሰዎች ሙሴ ሄደና ምን አላቸው ከእግዚአብሔር ከሰማ በኋላ ስሙ አላቸው በእነዚህ ሰዎች ላይ የሚደርሰው ነገር በእናንተ እንዳይደርስ ከድንኳናቸው ፈቀቅ በሉ አለ ህዝቡ ከዚያ በኋላ እነዚህን አመፀኞች ጋር ሄደና ምን አላቸው እውነት እላችኋል ሰው በሞተበት አሟሟት የምትሞቱ ከሆነ ከእግዚአብሔር አልሰማሁትም አላቸው ሰው በማይሞትበት እንግዳ አሟሟት ክህነትን ስለናቃችሁ የማይገባውን የመቅደሱን ስራ በድፍረት ስላደረጋችሁ ሰው በማይሞቱበት አሟሟት ከሞታችሁ ግን ከእግዚአብሔር ነው ወዲያው መሬት ተከፍታ ዋጥ አደረገቻችሁ በቆሬ መቃወም የተባለው ይሄ ነው እነዚህን ሰዎች በዚህ ነው የሚመስለው ሰፋ አድርጉ ቁጥር 12 እስከ 13 እንዲህ ይላል እነዚህ እናንተ ጋር ሲጋበዙ በፍቅር ግብዣችሁ እንደ ድፍናቸው እንደረኛ ራሳቸው ያለ ፍርሃት ራሳቸው ይጠብቃሉ በነፋስ የተወሰዱ ውሃ የሌለባቸው ደመናዎች ፍሬ የማያፈሩ ሁለት ጊዜ የሞቱ ከስራቸው የተነቀሉ በበጋ የደረቁ ዛፎች የገዛ ነውራቸውን አረፋ እየደፈቁ ጨካኝ የባህር ማዕበል ድቅድቅ ጨለማ ለዘላለም የተጠበቀላቸው የሚንከራተቱ ከዋክብት ብሎ የሚገርም ምሳሌ ያስቀምጥላል አስገራሚ አገራረጽ ምን ይላል አንዱ የገዛ አረፋቸው የሚደፍቁ ጨካኝ የባህር ማዕበል ይላል ባህር ጨካኝ ከላይ የብዙ ነገር ይጣል ዘንዶ አምባዛው አንጎርፍ ሲነሳ በዚህ በጣም ኃይለኛ ዝናብ ዘንዶ በጣም ኃይለኛ ጎርፍ በሚወልበት ዛፉን ነቃቅሎ አካባቢ ያለው ቅጠል ሰብስቦ የገደለውን ላም ይዞ በጎቹ ሬሳቸውን ይዞ ይህ ይሮጣል እንከራከር ይሮጣ ይዞ የነዳ ግሙን ግሳንግሱ ሁሉ ተሸክሞ ይመጣና አንድ ቦታ ሲያገኝ ምን ያደርገዋል ባህር ዳር ላይ ይተፋዋል ግሙን ሁሉ ይተፋዋል እንደዚህ ናቸው ከየትም የሰበሰቡትን የእግዚአብሔር ያልሆነውን ነገር እንዲህ የሚጠፉ የገዛ አረፋቸውን የሚደፍቁ ናቸው ብሎ አስገራሚ ነገር ይናል ዝናብ የሌለባቸው ደመናዎች ናቸው በነፋሱ እንደሚገፉ አቋም የሌላቸው ዝም ብሎ አቋም የሌላቸው ናቸው ዝም ብሎ የሚገፉ ወደ ገፏቸው ወደሚመስላቸው ምክንያቱም ሃይማኖት ሰው ውስጥ ከሌለ ወገኖች የሌላ ነገር ሰው ናቸው የምንቆመው የሃይማኖት እውነት ውስጣቸው ሲኖር እዚች ቤተክርስቲያን ውስጥ ያቆመ ሃይማኖት ካልሆነ ሌላ ጥቅም የለም ጥቅም ይበልጡናል ሃይማኖቱ ትክክል መሆኑ ነው ያቆመን እግዚአብሔር ይርዳል ሃይማኖቱ ትክክል ባይሆን ህዝቡ የያዘን አያያዝም አይደለም ያቆመን ክብሩም አይደለም ያቆመን ገንዘቡም ደሞዙም አይደለም ያቆመን ልብሱም አይደለም ያቆመን የምንበላውም አይደለም ያቆመን ያቆመን ሃይማኖቱን ማወቃችን የህልውና ጉዳይ ስለሆነ ስለዚህ ሚሽኒ ውስጣቸው ዝናብ ስለሌለ ፍሬ የሚያፈሩበት ዝናብ ስለሌለ በነፋስ ዝም ብለው የሚገፉ የማይቆሙ ከአይሁድ ጋር የሚንቀላወሱ ናቸው ብሎ ይናገራል እሱም ብቻ አይደለም ሌላም ይናገራል ውሃ የሌለባቸው ደመና ናቸው ይላል ይቀጥልና ለዘላለም ጨለማ የተጠበቀላቸው የሚንከራተቱ ከዋክብት ናቸው የሚንከራተቱ ከዋክብት በቃ ብርሃን ሊሰጡ ያልቻሉ የሚንከራተቱ ከዋክብት ናቸው ስለዚህ እናንተ ለቅዱሳን አንድ ጊዜ የተሰጠ ሃይማኖት ጸንታችሁ ቆማችሁ ለዚች ሃይማኖት ደግሞ ተጋደሉ ጠብቋት ቅናታችሁ ይታደስ
ስለ ኢትዮጵያ ያለን ቅናት ይታረስ፣ ስለ ቤተ ክርስቲያን ያለን ቅናት ይታረስ። ለአይልተ ነጣጥለን እቺ ሀገር ማየት አይችልም። እቺን ቤተ ክርስቲያን ማየት ይችላል። ለእኔ እንደሱ እቺን እምነት ማጥፋት ማለት ኢትዮጵያን ማጥፋት ማለት ነው ማለት ነው። ስለዚህ እስላሞቹ ሊጠነቀቁላት ይገባል። ፕሮቴስታንቶቹ የያዙትን ይዘዋል፣ በቃል አስገባናቸው ገብቷል። የያዙትን ይዘው ለዚችነት መጠንቀቅ አለባቸው። በየዘመኑ ዘመቻ ሊያደርጉባት፣ በየዘመኑ ደካሞችን እያሰለጠኑ ሊልኩባት አይገባም። ስለዚህ ወገኖች ከእኛ መካከል እጅ ለእጅ ልንያያዝ ይገባል። እጅ ለእጅ ልንያያዝ፣ ልንሰላሰል ይገባል፣ ልንያያዝ ይገባል። ቤተክርስቲያኒቱ ልጆች፣ ቤተክርስቲያኒቷን ለማፍረስ አንድ ሰው በር ከፍቶ የሚሰጥ አንድ አዋቂ ሰው በቂ ነው። ስለዚህ ልንሰናሰል፣ ለእምነቷ ልንቆም፣ አብረው ጠባችንን አጥፍተን። አንዳንድ ጊዜ የሌለ ሀሜትም አለ። ደግሞ የሌለ የጠላነውን ሰው ተሐድሶ ነው ብለን የምንገልበት ደግሞ ድብና አርገን የምንገልበት እግዚአብሔር ከዚህ አለ። አንድ ነገር ልንገራችሁ፣ ቅድም ለመርጌታ ስነግራቸው ነበር። እውነት የሌለው ፍቅርና ፍቅር የሌለው እውነት አለ ቤተክርስቲያን ውስጥ። እውነት የሌለው ፍቅር ምንድን ነው ያላችሁ እንደሆነ፣ እውነት የለም ግን ሰውየው ስለሚጠቅም ብቻ ምንም ቢያደርግ ምንም ቢያደርግ አንነካው። አንድ ቀን ግን እውነቱ የተገለጠ ለታ ብትንትናችን የሚወጣው ስንያያዘም በእውነት እንያያዝ፣ ስንፋቀርም በእውነት እንፋቀር። ለጥቅም ብለን አንፋቀር። ለጥቅም ብለን ወገኖች የሚጎዳውን ነገር አንያዘው፣ አንሸፋፍ ነው ለጥቅም ብለን። ቅድም መግባቡ ላይ አይታችሁ እንደሆነ ገስጧቸው፣ አንዳንዶቹንም ደግሞ የእልፍ ስጋቸውን እንኳን እየተጸየፋችሁ ነጥቃችሁ ደግሞ አውጧቸው። ይሄ ደግሞ እውነት ያለው ፍቅር ይሆን። እውነት አለን ፍቅር የለንም። ሰውየው አጥፍቷል አጥፍቷል። ስለዚህ ይሄን ሰው ና ወንድሜ ዳን እግዚአብሔር ላንተም ነው ብለን በፍቅር ከመያዝ ይልቅ ቀጥቅጠን አጥፋው፣ በቃ ይጥፋ፣ እንዳይመለስ እዚህ እንዳይገባ እዚህ እንዳይደርስ። ይህ አይነትም አለ። እግዚአብሔር ከዚህ ያለ ነው። እውነት የሌለው ፍቅር አለ፣ ፍቅር የሌለው እውነት አለ ቤተክርስቲያን ውስጥ። ይሄ ደግሞ ያጠፋል አምላችን። ስለዚህ አንዳንዱ ዝም ብሎ የተፈረጀ፣ አንዳንዱ ዝም ብሎ የሚገደል ሰዋል። በእውነት ግን በቤተክርስቲያኒቱ ላይ ደግሞ ዘመቻ አለ ወይ? አዎ የሚታይ ዘመቻ አለ። ለዚህ ዘመቻ እጅ ለእጅ ልንያያዝ ነው። የህልውናችን ጉዳይ፣ የማንነታችን ጉዳይ። አንድ ሰው በር ከፍቶ ቢያስገባ ቤተክርስቲያን ታመርትናት፣ ኢትዮጵያን እናጠፋታል። የቀረችን እችነት ብቻ ናት። አልሽ እያለቀስኩ ነግራችሁ ቅድም እንዳይወጣለች። ስለዚህ ይሄ ሁላ ከሁላችን የሚጠበቅ ነው። አንዳንድ ጊዜ ደግሞ እንደው ዝም ብሎ ሰው መቤታችን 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 ስላለ ሚስጥሩ ፍልስልስልስልስ አርጎ የቤተክርስቲያን ትምህርት ገደል ከቶ ደግሞ ባለለትም ሰው አለ። ይሄም ሊገሰጽ ይገባል። ይሄም ለተዳቢ እየሰጠን ነው። ይሄም ለአሜተኛ እየሰጠን ነው። ይሄም ለጠላት እየሰጠን ነው።